ይህ የአዲስ 1879 የታሪክ ማስታወሻ ነው። ጥቅምት 2 ቀን 1888 ዓመተ ምህረት ዳግማዊ አጤ ምኒልክ ሰራዊታቸውን አስከትለው ወደ ትግራይ ለመዝመት ከአዲስ አበባ ጉዞ ጀመሩ። ስለ ጉዞው በርካታ ጻፍት ጽፈዋል። የአይን ማኞች የነበረውን እውነት አስገራሚ ማለት ገልጸውታል። በወቅቱ ከነበሩት መካከል ፓውሎቲ እንዲህ ብለዋል። ሲጓዙ በደንብ ተመልክቻለሁ። ዳገቱን ሲወጡ፣ ቁልቁለቱን ሲወርዱ፣ ሸለቆውን ሞልተው ሲሄዱ እየተጫጫሁ ነው። ለውጊያ የሚሄዱ አይመስሉም። ሴቶች፣ ሽማግሌዎች፣ ሕፃናት፣ ቄሶች፣ አካል ጉዳተኞች ሁሉም ሳይቀሩ አብረው ባንድነት ይጓዛሉ። እኔ እንዳሰብኩት ለጦርነት የሚሄዱ የጦር ወታደሮች አይመስሉም። ሕዝቡ በሙሉ ተነቅሎ ለወረራ የሚሄድ ይመስላል ብሎ የአይን እማኝነቱን ገልጿል። ሞልቴዶ ደግሞ ስለ ጉዞው ስለ ጥቅምት 2 ቀን 1888 ዓመተ ምህረት ታሪካዊው ጉዞ እንዲህ ብሏል። አህያው፣ በቅሎው፣ ፈረሱ፣ ሰው ሁሉ ባንድነት ይጓዛል። መንገዱ ሲጠብ መንገድ ይሰራሉ። ባንድ ጊዜ በግራ ወይም በቀኝ ይሰማሩና የጠበበውን መንገድ ይሰራሉ። ሰራዊቱ ባለፈበት መንገድ እርጥብ የሳር ዘር እንኳ አይገኝም። ምክንያቱም በመቶ ሺህ የሚቆጠር እግር ረጋግጦ ስለሚያቦነው ነው። ዳገት ላይ ሲደርሱ በመጠኑ እርምጃቸውን ቀንሰው ይጓዛሉ። ጉዞው እርምጃቸውን በሚቀንስበት ጊዜ አንዳንድ ጎበዝ ከመሃል ብቅ ይልና ፈጥኖ ይራመዳል። በዚህ ጊዜ ሁሉም ያን ጎበዝ ተከትለው እርምጃቸውን ያፋጥናሉ። ያን ጊዜ ወደ ኋላ የሚቀሩ አህያና በቅሎ ነጂዎች ናቸው። የአህያና የበቅሎውን አካሄድ ወደ ኋላ የሚያስቀረው የየተራራው ግራ ቀኝ ድንጋይ ነው። ጉዟቸው ከየተራራው ድንጋይ ጋር ግራና ቀኝ እየተጋጨ በመሆኑ ነው። የንጉሡ ሰራዊት መንገድ ሰሪ ክፍል አለው። መንገድ ሰሪዎቹ ሲሰሩ አይቻለው። መንገድ ሰሪዎች በሺህ የሚቆጠሩ ናቸው። መንገድ ሲሰሩ በጎራዴያቸው የዛፉን ቅርንጫፍ ይቆርጣሉ። ግማሹ በቆንጨራ ቁጥቋጦውን ሁሉ እየቆረጠ ይጥላል። ግማሹ በማጭድ ሳሩን ያጭዳል። ግማሹ ድንጋይ የተሸከመ ያነሳል። ግማሹ ትንንሿን ተክል ሁሉ እንዳታደናቅፍ እየነቀለ ይጥላል። አበሾች የሚጓዙት እንደ ደርብሾች በሌሊት ጨረቃ ጠብቀው ሳይሆን ሌሊቱን አርፈው አድረው ቀን ሲሆን ይጓዛሉ ብሏል። በርክሌይም ስለ ጉዞው እንዲህ ብሏል ሲል ጳውሎስ ኞኞ አጤ ምኒልክ በተሰኘው ታሪካዊ መጽሐፉ ላይ የጥቅምት 2 ቀን 1888 ዓመተ ምህረት የዳግማዊ አጤ ምኒልክ የአድዋ ዘመቻን እንዲህ ጽፎታል። በሰራዊቱ መሃል አዝማሪዎችም አብረው ይዘምታሉ። በዚያ ሁሉ ካታ አዝማሪዎቹ ዘማቹን እያጫወቱ ይሄዳሉ። አብሯቸው የሚጓዘው ሰራዊትም ለአዝማሪዎቹ ግጥም ይነግሯቸዋል። አዝማሪዎቹም የደከመውን በግጥም እያበረታቱ ይጓዛሉ። ለምሳሌ ከሚገጥሙት ግጥም የሚከተለውን እንመልከት። ወንድሜ ራበ ሆይ፣ ወንድሜ ጠማ ሆይ፣ አሁን እናቴ ልጅ ርቦህ ጠምቶሃል። ታዲያ እናቴ ልጅ አዳኝ ወፍ አይደለህም ወይ? ግፋ፣ ብረር፣ ወደፊት ሄደህ ጠላትህን አትበላም ወይ? ግፋ ወደፊት፣ ከበዓሉ ቦታ ፈጥነህ ድረስ። የምታርደውን ሥጋ የማቆራረጠልህ እኔ ነኝ። ግፋዬ እናቴ ልጅ
ውሃት አምተዋል ጠጅ ብታጣ ደሜ እንድትጠጣ ሰጣሃለሁ ግፋ ይላሉ ብሏል ሲል ታሪካዊውን ጉዞ እንዲህ አስፍሮታል ዳግማዊ አጤ ምኒልክ ጥቅምት 2 ቀን 1888 ዓመተ ምህረት ሰራዊታቸውን አስከተለው ወደ ትግራይ ለመዝመት ከአዲስ አበባ ጉዞ ሲጀምሩ የህዝቡ ሰልፍ የህዝቡ ጉዞ ዘምቶ ጠላትን ለማባረር የሚደረገው እሽቅድምድም የተለየ ነበር የአይንማኞች ጽፈው እንዳስቀመጡት ህዝቡ ለጦርነት የሚሄድ ሳይሆን ለአንዳች ደስታ የሚጓዝ ይመስል ነበር ብለዋል የኢትዮጵያውያን ወኔ ልዩ ነው በሀገር ጉዳይ ለመጣ ጠላት ሁሌም ኢትዮጵያውያን አይደራደሩም ያንንም የሆነው ይህ ነው ጠላትን ለማባረር ድፍን ኢትዮጵያዊ ከዳር ዳር ተነቃንቆ ጣሊያንን ለካቲቱ ውጊያ ጉዟቸውን ጀመሩ አዲስ 1879ም ታሪካዊውን ጉዞ እንዲህ አቀረበው ይህም ታሪክ ሰምተው ዘም እንዳይሉ ለወዳጅ ዘመዶ ያጋሩ እናመሰግናለን እርሶም ሰምተው ሲጨርሱ እዛ የሚለውን የጣት መለከት ነካ ማድረግን እንዳይዘነጉ ከልብ እናመሰግናለን አዲስ 1879